الشرائر فنا عطمات يجي سوا ويتوب ميدا ያው ወደዚህ ቦታ ያመጣውሽ ያካባቢሽን ታሪክና ባህል እንድታውቂ እና ቅድሚያ ለአካባቢሽን ሰጥተን ከዛ ሌሎችን መጎብኘት ስላለብን ሌላ የሚጎብኙ ቦታዎችን ከመጎብኘትሽ በፊት ይህንን ማየት ስላለብሽ ነው የሚቆይ። ይኸውልሽ የሾንኬ መንደርና መስጂድ በዞኑ ላለፉት 900 ዓመታት ደምቆ የኖረ ጥንታዊ መንደርና መስጂድ እንደሆነ የአካባቢ አዛውንቶች ይመሰክራሉ። መንደሩ ለኬሚሴ ከተማ በስተምስራቅ አቅጣጫ በ25 ኪሎ ሜትር ርቀት ላይ በደዋ ጨፋ ወረዳ ጅሮታ ቀበሌ ገበሬ ማህበር ውስጥ ይገኛል። ሾንኬ መንደርና መስጂድ ከገጠሪቱ ኢትዮጵያ የቤቶች አሰራር የተለየ ጥንታዊ የስነ ህንጻ ጥበብ የሚታይበት ቅርስ ነው። መንደሩ ገለል ባለና በከፍተኛ ቦታ ላይ በመሆኑ አቀማመጣቸው አይነን ይስባል። የቤቶቹ አሰራር በነጫጭ ድንጋዮች በግንብ ሲሆን ጣሪያውን በእንጨት ርብራብ ተሰርቶ የውጭ ጣሪያው በነጭ አሸዋና በአፈር የተደለደለ መሬት በመሆኑ ለእህል ማስጫና ለመናፈሻነት ይጠቀሙበታል። የቦታው አቀማመጥ በአንድ አቅጣጫ በዘመናዊ ህንጻ ፎቅ መልክ በመያያዝ ከዝቅተኛ ወደ ከፍተኛ እያደጉ የተገነቡት የድንጋይ ቤቶች አንድ ከፍተኛ ጉብታ ወይም ተራራ እንጂ ቤቶች አይመስሉም። ሌላው የሾንኬ መንደርና መስጂድ ልዩ የሚያደርገው በአካባቢው የሚገኙትን የህብረተሰብ ክፍሎች የአርጎብኛ፣ የኦሮምኛ፣ የአማርኛና የአረብኛ ወይም ከፊል ማለትም የአራቱ ቋንቋ ባለቤት በመሆናቸው በፈለጉት ቋንቋ የማስተናገድ አቅም አላቸው። መንደሩና መስጂዱን የመሰረቱት ሸፈቂ አህመድ የተባሉ ሰው እንደሆኑ ይነገራል። በመስጂዱ ለረጅም ዓመታት የእስልምና ትምህርት ሲሰጥ ቆይቷል። በዚህ ቦታ ታዋቂ የነበሩት ጆሃር ሃይደር ቢን አሊ የተባሉ የሃይማኖት መምህር ከጊዜ በኋላ በአክብሮት አጠራር ሸሾንኬ የተባሉ። በዚሁ ተያይዞ የመስጂዱና የመንደሩም ስም ሾንኬ እንደተባለ ይነገራል። ሸሾንኬ በዚህ መስጂድ ያስተምሩ የነበሩበት ዘመን ከጉራጌ፣ ከጅማና ከሌሎች የደቡብ አካባቢዎች እንዲሁም ከየመን ሀገር ድረስ ሙስሊሞች እየመጡ ይማሩ እንደነበር ይነገራል። ኮቱ ያ መጋሌ ኮቱ ያ መጋሌ ኮቱ